سلام سلام عليكم سمعت بزاري فيديوهات اللي external and internal parasite of farm animal يميلون يمنا يونال ياو بكن ده سو فلو نسوم internal انا ويم ودوست غبتو يميقورو اتشو يتلاح تقنية تواسيان اللو ديوم دمو بو تلاكل يمينورو تقنية تواسيان اللو مالسنو ياو parasite مجم مريا تلقوم بمنا يبتكيزي parasite يمنا اتشو organismوش ناتشو نزا organismوش دمو يمينوروت با host هونو ويم دمو بميستان اقدا اتشو organism ውስጥ ወይም ደግሞ ላዩ ላይ ሊኖር ይችላል ማለትም ውስጥ ከ ወደው ሳይገቡ ወይም ደግሞ ውስጥ ገብተው ሊኖር ይችላል ማለት ነው ይሄም ደግሞ ለምድነው ስንል to get nourishment ወይም ደግሞ ምግብ ንጥረ ነገሮችን አግኝተው ለማደግ እነሱም ራሳቸውን ሰርቫይቭ አድርገው ለመኖር ብለው ማለት ነው ስለዚህ parasite an organism ሆኖ live in or on the another host organism ነው የሚኖርት ማለት ነው እና ባለማችን ላይ ያው ከአንድ ሺ በላይ የሆኑ የጥገኛ ተዋሲያን ዝርያዎች አሉ እና እነዛም ደግሞ ዶሜስቲክ አኒማሎችን አፌክት የሚያደርጉ ናቸው በአንዳንድ ፓራሳይቶችን በሁለት እንከፍላቸው እንችላለን ኢንተርናል እና ኤክስተርናል ብለን ማለት ነው ኢንተርናሊ መለዲፔንዱና ነው ኢንተርናል እና ኤክስተርናል ብለን የከፈናችሁ ስንል የሚኖሩበትን ቦታ በማይት ዊዝን ዘ አኒማል ኦር ኦን ዘ አኒማል በሚለው ከፍለን ማለት ነው መጀመሪያው ስናይ ፓራሳይት ምነው ኢን ኦር ኦን another host organism ነው የሚኖሩ ስላለን ኢን ከሆነ ኢንተርናል ፓራሳይት ነው ኦን ከሆነ ደግሞ ኤክስተርናል ፓራሳይት ስለሚሆን ማለት ነው እና ያው አኒማል ፓራሳይት ምንለው case loss of production and high mortality rate ምክንያቱ ምንድነው አኒማል ፓራሳይት እነዚህ በጣም መጥፎ የሆነው ስራቸው production ወይ ምርታችን እንድናጣን የሚያደርጉን ሲቀጥል ደግሞ የሞት መጠንን ይጨምሩብናል በእንስሳው ላይ ማለት ነው የከፋ ሲሆን እና the negative financial impact on farmer በገበሬው ላይ መጥፎ የሆነ ወይም ደግሞ ጥሩ ያልሆነ የኢኮኖሚ ውድቀትን ያስከትላሉ እንዲሁም ደግሞ በሽታዎችን ሊያስተላልፉ ይችላሉ እንዲሁም ራሳቸው ደግሞ በሽታም ሊያመጡ ይችላሉ ማለት ነው እነዚህ ፓራሳይቶች ወይም ደግሞ ጥገኛ ተዋሲያን የምንላቸው እና የሆነ disease that occurs to the parasite are called parasitic disease በparasitic disease ወይም ደግሞ በነዚህ ጥገኛ ተዋሲያን ምክንያት የመጣ በሽታ ከሆነ ያ በሽታ ምን ይባላል parasitic disease እንደምንለው ማየት እንችላለን ማለት ነው internal parasite ወይም ደግሞ በእንስሳ ውስጥ የሚኖሩ ፓራሳይቶች አሉ አሉ ሌላው ስማቸው ኢንዶ ፓራሳይት እንላቸው ማለትም በሆስቱ ውስጥ ነው የሚኖሩት ያው ባስተናጋጃቸው ሆድ ውስጥ ሊሆን ይችላል አሊያ ማንጀስ ውስጥ ሊሆን ይችላል የሚኖሩትና እነዚህ ኢንተርናል ፓራሳይት የምንላቸው ሊቭ የሚሆኑት የሚኖሩት ወይ በብለዳቸው ወይ በደም ነው አሊያም ደግሞ በትሹ እነዚህ በህብረ ሰረሰር ውስጥ በአንጀስ ውስጥ ሊሆን ይችላል የሚኖሩት ማለት ነው ኦፍ ዘ አኒማል በአኒማሉ ብለድ ወይም ደግሞ ቲሹ ውስጥ የሚኖሩ ከሆነ ኢንተርናል ፓራሳይት የምንላቸው ናቸው ለምሳሌ ቴፕ ዋርም ራውንድ ዋርም ትራይፖኖሰም እና ሊቨር ፍለክን አር ኤግዛምፕል ኦፍ ኢንተርናል ፓራሳይት ናቸው ማለት ነው ያው እዚህ ጋር ስዕሉ መጻፋችሁ ላይ ማለ ያው ቴፕ ዋርም የምንለው ይሄ ነው ራውንድ ዋርም እንደ ምስሉ ክብ ነው ራውንድ ነው ከዛ ሊቨር ፍሎክ የሚጉበት ትል የምንለው ይሄኛው ነው ትራይፖኖሰም የምንለው ይሄኛው ነው እስኪ በደንብ እዛ ላይ ላሳያችሁና ያው እዚህ ጋር ይሄ ራውንድ ዋርም የምንለው ነው ቴፕ ዋርም የምንለው ያው እንደምታዩት በሰውም የመፈጠር አቅሙ ከፍተኛ ነው ያልበሰለው ሰስም በመጠጣታችን ምክንያት ማለት ነው ራውንድ ዋርም የምንለው ይሄኛው ነው ያው ክብ ነው ልክ እንደ ስሙት ክብ የሆነ ትል ነው ከዛ ትራይፖኖሶም የምንለው ይሄ በትሮፒካል አካባቢ የሚፈጠር የበሽታ አይነት ነው ብለን ነበር አይደለ ሜጀር ታይፕስ ኦፍ ዲዚዝ ፋርም አኒማልስ በምናይበት ጊዜ ይሄ በዚህ ምክንያት የሚፈጠር ነው ትራይፖኖሶም የምንለው ይሄኛው ነው ይሄ የጉበትል የምንለው ነው በደንብ እዛ ጋር ሳይታችኋል እዛ ጋር ማለት ይሄ እንደምታዩት የጉበትል የምንለው ጉበታችን ላይ የሚጣበቅ ነው ያው ይሄንን ይመስላል ማለት ነው ስለዚህ ትራይፖኖሶም የምንለው ትራይፖኖሶሚያስ የሚባለው በሽታ የሚያመጣ ነው ማለት ነው ይሄንን ይመስላል እነዚህ የ ኢንተርናል ፓራሳይቶች አይነት ነው ማለት ነው ስለዚህ ኢንተርናል ፓራሳይቶች ምንድነው የሚያደርጉት ማለት ነው they often interfere with the animals digestion and assimilation of food እነዚህ ኢንተርናል ፓራሳይቶች ምን ያደርጋሉ ምግቡ ከተወሰደ በኋላ በሚፈጭበት ምግብ የሚፈጭበት ቦታ አለ አይደለ ወይ እዛ ላይ በጣልቃ በመግባት ምግቡን አብዞርብ ያደርጋሉ አሊያም ደግሞ ምግቡ ዳጀስት ከሆነ በኋላ ምን ይደረጋል አሲሚሌት ይደረጋል አሲሚሌት ይደረጋል ስንል ምንድነው ንስረንቶቹ አብዞርብ ይደረጋሉ ወደ ተለያዩ የአካል ክፍሎቻቸው አብዞርብ በሚደረጉበት ጊዜ ወይንም አሲሚሌት በሚደረጉበት ጊዜ ጣልቃ በመግባት ምን ያደርጋሉ ማለት ነው ምግቡ
ሼር አርገው የኛ ፕሮዳክሽን ሩዝ እንደሆን ያረጉብናል ማለት ነው ወይ በዳጅሽን ጊዜ አድርሙ አሲሚሌሽን በሚአሲሚሌሽን በሚሆንበት ጊዜ ችግር ይፈጥራሉ ማለት ነውና ዴ ሼር ዘ አኒማል ፉድ ኢን ኬዝ ዲያሪያ አኒሚያ ኤንድ ሉዝ ኦፍ ኮንዲሽን ምን ይፈጥራል ማለት ነው ምግቡን ደግሞ ሼር በሚያረጉበት ጊዜ ተቅማጥ ይፈጠራል የደም ማነስ ይፈጠርባቸዋል እንዲሁም ደግሞ ኪሏቸው የወረደ ወይ ደግሞ ፍረሳቸው የቀነሰ እንዲሆን ያደርጋል መጨረሻ ላይ ደግሞ ጥሩ የሆነ ትሪትመንት ካላገኙ በዚህ ይሄ ነገር እየቀጠለ የሚሆን ከሆነ ኢፌክቲቭ የሆነ ትሪትመንት ተጠማ የሆነ ትሪትመንት ካላገኙ መጨረሻ ላይ ሞት ሊያጋጥማቸው ይችላል ይሄን ደግሞ መጨረሻ ላይ ለኛ ራሱ ምርታችንን ሉዝ እንድናረግ እምናገኘው የገንዘብ መጠን እንድናጣ ያረጋናል ማለት ነው ቀጣይ ኤክስተርናል ፓራሳይት ነው ኤክስተርናል ፓራሳይት የምንላቸው ያው ኦን ዘ አኒማል የሚኖሩ ናቸው ወይ ደግሞ በአኒማሉ ላይ ነው እንጂ ውስጥ አይደለም የሚኖሩት ቆዳቸው ሊኖር ይችላል ጸጉራቸው ላይ ሊኖሩ የሚችሉ ናቸው እና ኤክስተርናል ፓራሳይት ኦር ኤክቶ ፓራሳይት የምንላቸው ናቸው በውጭኛው የሰውነት ክፍሎቻቸው ላይ የሚኖሩት ኦፍን አኖ ዴር ሆስት ባይ ቢቲንግ ኢምቢዲንግ ኦር ኢሪቴቲንግ ዘ ስኪን ምን ያደርጋሉ ማለት ነው ሆስታቸው ወይ ደግሞ የሚያስተናግዳቸውን የእንስሳው ምን ያደርጋሉ ያናድዳሉ ምን በማድረግ ወይ ደግሞ ያብሳጩታል ምን በማድረግ አንደኛ በመንከስ ሊሆን ይችላል ወይም ደግሞ ወደ ውስጥ በመግባቴ የተለያየ አካላቸውን ወደ ውስጥ በማስገባቴ በጣም ነው የሚያናድዷቸው ወይም ቆዳቸውን በመመገብም ሊያናድዷቸው ይችላሉ ማለት ነው እነዚህ ኤክስተርናል ፓራሳይቶችና ለምሳሌ ለዚህ ኤግዛምፕል ምን አንደኛ ቴክ እነዚህ መሽገር የምንላቸው ዝምብ ቅማል የምንላቸውና ምስጥ የምንላቸውና እነዚህ ኤክስተርናል ፓራሳይቶች ናቸው እና ምንን አታክ ያደርጋሉ ወይም ምንን ያጠቃሉ በምንልበት ጊዜ አንደኛ ብለድን ነው ወደ ውስጥ ኢምቤድ በማድረግ ብለድን ሊመጡ ይችላሉ ለምሳሌ መሽገር ማየት እንችላለን ብለድን ይሄ ደም ሊመጥ ይችላል ስኪናቸውን ኦር ሄርን ኦፍ ዘ ሆስት ምን ያደርጋሉ ማለት ነው አታክ ያደርጋሉ ቆዳቸውን ሊጎዱ ይችላሉ ወይም ጸጉራቸውን ሊጎዱ ይችላሉ እና ቅማልን ማየት እንችላለን እና የዚህም ኬዝ ልክ እንደ ኢንተርናል ፓራሳይቱ ምን የደም ማነስ ሊያመጡ ይችላሉ እንዲሁም ደግሞ ዌት ኦር ኮንዲሽን ሎስ ይሄ ክብደታቸው እንዲቀንስ ያደርጋሉ በጣም ስለሚበሏቸው በጣም ስለሚነክሷቸው ረፍት አይሰጣቸውም በቃ ረፍት ያጣሉ በጣም ነው ረፍትን የሚነሳቸው ቆዳቸውን ያስቆጣል ወይም ደግሞ ቆዳቸው የነብጥብጥ ማድረግ ለምን እንዴት ስንል ደግሞ በጣም ነው የሚነርፋቸው ሲቀጥል ደግሞ ስኪን ዲስትራክሽን ያስከትላሉ ያ ማለት አንደኛ በጣም ነው የሚነክሳቸው ሲቀጥል ደግሞ እንስሳው ራሱ ሲነክሳቸው ለማከክ ብሎ ምን ያደርጋል ከተለያዩ ነገሮች ጋር ራሱ ምን ያደርጋል ያጋጫል በዛ ጊዜ ቆዳቸው ዲስትራክት እንደሆነ ወይም እንዲጠፋ ያደርጋል ማለት ነው ስለዚህ ኤክስተርናል ፓራሳይት ሜክ ሲሪየስ ዲዚዝ ላይክ ማንጅ ኤንድ ስካቢስ ያው ስለዚህ በዚህ ምክንያት ኤክስተርናል ፓራሳይት ራሱን የቻለ ሲሪየስ የሆነ ከባድ የሆነ በሽታ ሊያመጣ ይችላል እንደ ማንጅ እና ስካቢስ የሚባሉት እና ያለን በደንብ ኦር ትራንስሚት ዲዚዝ የሚተላለፉ በሽታዎችን ሊያመጡ ይችላል ለምሳሌ ሬድ ወተር እና ትራይፖኖሚየሲስ የምንለውን በሽታ ሊያመጣ ይችላል ይሄ በትሮፒካል አካባቢ የሚኖር በሽታ ነው ብለን ነበር ትራንስሚት የሆነ ዲዚዝ ነው ብለን አይደለ ፎር ኤግዛምፕል ዘ ባይት ኦፍ ቴስቲስ ፍላይ ትራንስሚት ትራይፖኖሶሚየሲስ የሚባለው ይሄ ቴስቲስ ፍላይ የምትባላለች ያቺ ቴስቲስ ፍላይ በትሮፒካል ሪጅን አካባቢ የምትኖረው ይችም ደግሞ ትራይፖኖሶሚየሲስ የሚባለውን በሽታ ምን ታደርጋለች ማለት ነው ትራንስሚት ልታደርግ ትችላለች ማለት ነው ያው እዚኛው ጋር ኢንተርናል ፓራሳይት ደግሞ ትራይፖኖ ሶም የሚባል ማይተን ነበር ይሄም ደግሞ የተለያየ ምግብ ሎስ እንዲያደርግ ያደርጋል ብለን ነበር አይደለ ይሄኛው ደግሞ ምን ያደርጋል ማለት ነው ትራንስሚት ዲዚዝ ሆኖ በቴስቲስ ፍላይ አማካኝነት ምን ይደረጋል የሚሰራጭ ነው ማለት ነው ይሄ ኢንተርናል ሳይሆን በቴስቲስ ፍላይ አማካኝነት ደግሞ ይሄኛው ትራንስሚት እንዲሆን የሚያደርግ ነው ማለት ነው ትራንስሚት ያደርጋል እዛ ጋር የተፈጠረውን በሽታ ሜንጅ የምንለው ምንድነው ስንል ኢዝ አን ኢንፌክሽን ስኪን ዲዚዝ ነው የስኪን በሽታ ነው ምን አይነት ስኪን በሽታ ነው ስንል ደግሞ አኒማሉ የራሱን ቆዳ እንዲያደርግ ነው እንዲጎዳ የሚያደርግ በሽታ ነው በቃ በጣም ይጎዳዋል ወይም በምን ምክንያት ነው የሚመጣው ስንል ደግሞ በመዥገር ምክንያት የሚመጣ የበሽታ አይነት ነው ኢንፌክሽን ስኪን ዲዚዝ ነው ስለዚህ በመዥገሩ ምን ያደርጋል ማለት ነው ቆዳውን አንደኛ ጸጉሩ እንዲያጠረገዋል በጣም እንዲያሳክከው ነው የሚያደርገው ስካቢስ የምንለው ይሄም ተላላፊ የሆነ የቆዳ በሽታ ሆኖ ግን የሚመጣው ባይ ኢንቴንስ ኢቺንግ ኢንፍላሜሽን ኢን ሪፐብልስ ነው የሚመጣው
እብጠት እብጠት ይፈጥራል ቆዳው ላይ እዛ ጋ በጣም ከከነ የሚፈጥርበት ቆዳው እንዲያጣ ነው የሚያደርገው እዚህ ጋር ስካቢስ ላይ ደግሞ እሱም ስኪን ዲዚዝ ሆኖ ግን ምን ያደርጋል ማለት ነው ኢንፍላሜንቴሽን ወይም ደግሞ ይሄ እብጠትን የሚፈጥር ነገር አለው ቀይ ቀይ ሆነ እብጠት ነው የሚፈጥረው በዛ ላይ እና ከፍተኛ ሆነ የማሳከክ ስሜት እንዲኖረው የሚያደርገው ማለት ነው ስካቢስ የምንለው ስለዚህ ሬድ ዋተር የምንለው ኢት ዲዚዝ ካራክተራይዝድ ባይ ዘ ፓሴጅ ኦፍ ሬድሽ ዩሪን ያው ሬድ ዋተር ደግሞ የምንለው ያው ዲዚዝ ነው ይሄም ልክ እንደ ሌሎቹ በሽታ ሆኖ ግን ምን አይነት ዲዚዝ በሽታ ነው ስንል እንስሳው ቀይ የሆነ ዩሪን ወይም ደግሞ ሽንት እንዲያወጣ የሚያደርገው የበሽታ አይነት ነው ማለት ነው እስኪ ስካቢስ እና ይሄ ማንች የሚለው ምን አይነት ተጽዕኖ አለው የሚለውን እኔ እስኪ ስካቢስ የምንለው እንስሳው ላይ በጣም ቆዳውን እንዲያክን የሚያደርገው ቆዳውንም እኛ ትራንስፖርት ወደ ውጭ ሀገር ልከን እንዳንጠቀምበት ነው የሚያደርገው በጣም ከመጉዳቱ የተነሳ ማለት ነው ያው እዚህ ጋር ሬድ ዋተር የምንለው ያው እንደምታዩት እዚህ ጋር እንደሚታያችሁ ከሆነ ሽንት የሚፈነው ምን ይሆናል ማለት ነው በጣም የቀላ ደም የቀላቀለ ነው የሚሆነው ያው እንደምታዩት እዚህ ጋር የሚወጣው ራሱ ከ40 እስከ 41 ዲግሪ ሴልሺየስ ያለው የሚጥሉት ነገር የሚያቸው ራሱ የሚጥሉት እንደዛ አይነት ኃይለኛ ሙቀት ያዘ ነገር ነው ከውስጣቸው ራሱ የሚያወጡት ማለት ነው ስለዚህ ይሄ ኤክስተርናል እና ኢንተርናል ፓራሳይቶች በጣም ትልቅ የሆነ ኢኮኖሚካዊ ችግር ነው የሚያመጡት በገበሬውም ላይ ብትኑ በሀገሪቷም ላይ ጭምር ማለት ነው ይህንን ለማስወገድ የተለያዩ ንጽህናን መጠበቅ እንዲሁም ደግሞ ከማያስፈልጉ ንክኪዎች እንስሳቶችን ማረቅ በጣም አስፈላጊ ነገር ነው ለምን ስንል እንስሳቶቹ በሽታ ይበልጥ እንዳይተላለፍ ለማድረግ ማለት ነው ስለዚህ ያው ይሄ ስካቢስ የምንለው ነው እንደምታዩት ኢንፍላሜንቴሽን ወይም ደግሞ ይሄ እብጠት ይፈጥራል ሰውነታቸው ላይ ያው እዚህ ጋር ማለት እንደዚህ አይነት እብጠት ነው ሰውነታቸው ላይ የሚፈጥረው ስኪን ዲዚዝ ነው እና ይሄ ደግሞ ሜንጂንግ ከተል የምንል የቆዳቸውን ራሱ ተጠቅመን ኤክስፖርት እንዳናረገው የተለያዩ ነገሮች እንዳናመርት ነው የሚያደርገው ስለዚህ እዚህ ጋር ይሄንን ይመስል ነበረ የዛሬ ቪዲዮአችን ያልገባችሁ ነገር ካለ ኮሜንት ላይ ጻፉልኝ ያው በደንብ ግልጽ ይመስለኛል እኔ አመሰግናለሁ